ተመልካቾቼ እንደምናችሁ ደህና ናችሁ ሆይ? ዛሬ የምሰራው የፎሶሊያ እና የካሮት አጠባበስን ነው። ለፎሶሊያ እና ካሮት አጠባበስ ስራ የሚያስፈልጉኝን አዘጋጅቻለሁ፣ አሳያችኋለሁ ማለት ነው። ተከታተሉ። እነዚህ ናቸው። ይሄ ቃሪያ ነው የተከተፈ። ይሄ ፎሶሊያ ነው። ይሄም ያው ነው። ይሄ የተቀነጠሰና ይሄ ያልተቀነጠሰ ስለሆነ ነው። ይሄ ሽንኩርት ነው በቁመቱ የከተፍኩት። ሽንኩርት በጎንም በቁመትም ድቅቅ አድርጎም ይከተፋል። ስለዚህ የትኛው እንደሚመቸን ሰርተን አይተን መከተል ነውና እንደምንሰራው የወጥ አይነት የስራ አይነት ነው ማለት ነው። ይሄኛው ካሮት ነው፣ ተልጦ የተሰነጠቀ ካሮት። ስለ ካሮት ስገልጽ መላጥ፣ መሰንጠቅ፣ መከተፍ ያለባቸው ምግቦች አሉ፣ አትክልቶች አሉ። ለምሳሌ ድንች አለ፣ ካሮት አለ፣ ቃሪያ አለ፣ ቲማቲም አለ። እነዚህን በተመለከተ ቪዲዮ ሰርቻለሁ። ምክንያቱም የማይችሉ ወንድሞቼና አባቶቼ ስላሉ ማለት ነው። ስለዚህ ያንን አስመልክቼ ሰርቻለሁ። ያንን ማየት ትችላላችሁ ማለት ነው። ስለዚህ እነዚህን እንግዲህ በዚህ መልኩ ተዘጋጅተዋል። ስለ ፎሶሊያው አሳያችኋለሁ። አሁን ምንድነው ይሄ ፎሶሊያው ለየት የሚያደርገው? እዚህ ያለው እኔ ያየሁት ሌላም ጋር ሊኖር ይችላል። በጣም በለጋው ነው ሁለመናውን የሚያቀርቡት እዚህ ማለት ነው። ጠንከር ያለ አይደለም። ስለዚህ እሳትም አይችልም የዚህ ሀገሩ ፎሶሊያ። እኔ ግን የኢትዮጵያን የፎሶሊያ አሰራር አስመስዬ ለማስተማር ስለፈለኩኝ እንደዛ አድርጌ ነው ማሳያችሁ። እና ሲጠበስም ሙሽሽ በጣም ሙሽሽ ሊል ይችላል። እዚህ ሙሽሽ ተደርጎ ስለማይሰራ ማለት ነው። በጣም እሳት ስለማይፈልግ፣ ግን እኔ እንደ ኢትዮጵያ አድርጌ እሰራለሁ። እና የኢትዮጵያን ፎሶሊያ ስንገዛ መጀመሪያውኑ ማንኛውንም ነገር ንጹህንና ትክክለኛውን አይተን ነው መግዛት ያለብን። ከሌለ ደግሞ ምንም ማድረግ አንችልም፣ ባለን እንሰራለን ማለት ነው። ስለዚህ ኢትዮጵያ ያለን ወይም እዚህ እንዴት አድርገን እንደምናዘጋጅ አሳያቸዋለሁ። እዚህ የፈለገ ይችኛዋ ትቀነጠስና ይሄን ይተዋታል። ምግብ ላይ ያለውኝ እኔ ሲቀርብች ምናቸውም አይደለችም። ይሄ ወፍራሙ ግን አይኖርም ማለት ነው ስላላየሁ። እኛ ጋር ግን አሁን እቺ ለጋ ነች። እንደውም እኔ ካለው ጠንከር ያለውን ፈልጌ ነው ለማሳየት ያስቀረሁት ማለት ነው። ስለዚህ አሁን ከዚች ብንጀምር፣ ይሄን በጣም ለጋልቶ ከዚህ ብንጀምር እንደ ኢትዮጵያ እዚህ ጋር ጫፍ ይኖረዋል። ጫፉን በዚች መስመር ባለው በኩል እናጥፈዋለን። ምክንያቱም ክር የመሰለ ነገር ስላለው እንዲህ ወደ ታች ስናረገው ማለት ነው። ይኸውላችሁ በጣም ለጋ ነው። ይቺ ደግሞ ጫፍ አለች። ይችን እንዲህ ስንጥቅ ነው የምናደርጋ። ከዛ ቁመቱ ይሄ ይረዝምብናል። ሁለት ቦታ እንሰነጥቃለን ማለት ነው። እስቲ ይሄኛው የጠነከረ ይመስላል። አሁን ይሄ ነው ቅርጹ፣ ይሄው መስመሩ። ምክንያቱም እዚህ ጋር የጠነከረ ሳር የሚመስል ነገር ስላለ ስናኝከው ስለ አፋችን ላይ ስለሚቀር ነው የኢትዮጵያ ቢሆን። እዚህም ደግሞ ምናልባት በጣም የጠነከረ ሊኖር ይችላል፣ አላገኘሁም እኔ። እና ይሄኛውን እንደዚህ ነው የምንሰነጥቀው ወደታች። ይሄ ለጋ ባይሆን እንደነገርኳችሁ ክሯ እንዲህ ትወጣለች። ጎመን ቀንጥሰን ክሩ የሚመስለው ነገር እንደሚወጣ ሁሉ ይሄም ይወጣል። እና ይሄንም ቁመቱን እናሳጥርና እንደዚህ እናዘጋጃለን። ሶስት ቦታም ልንሰነጥቀው ልንቆርጠው እንችላለን በጣም ረጅም ከሆነ። እና ይሄው እንደዚህ ነው የምንቀነጥሰው። የግድ እዚህ ጋር አሁን ይሄ ለጋ ስለሆነ ያ ሳር የሚመስለው ይውጣ ማለት አይደለም። እንደዚህ እንደ ሀገራችን ቀንጥሰን እንደዚህ አድርገን እናዘጋጀዋለን ማለት ነው። ይሄን እንደዚህ እያደረገን ሌላው ለማፍጠን እንዲመች በቢላዋ አስተካክለን ማድረግ እንችላለን፣ መቁረጥ እንችላለን በመክተፊያ። እንዴት ነው የምናስተካክለው? ይቺ ጠርዟን አንድ ላይ የዚህ ሀገሩ ለጋ ስለሆነ ብዙ የሚሳው ነገር ስለሌለውና አለመኖሩን ካረጋገጥን በኋላ እንደዚህ እንሰበስብና እነዚህ ጫፎቹን መክተፊያ ላይ አድርገን በቢላዋ ቁርጥ እናደርጋለን። ከዛ በኋላ እንዲያስተካክለን ሁለት ቦታ ከሆነ ሁለት ቦታ ይፈጥናልናል ስንሰራ ማለት ነው።
እና እንደዛ ማስተካከል እንችላለን። ይሄ ነው ፎሶሊያን በተመለከተ እና አሁን ጨው ነው ይሄ ለማጣፈጫው። ይሄ ዘይት ነው። እነዚህን አቅርበናል። የምንፈልገውን የፎሶሊያና የካሮት ጥብስ እንሰራለን ማለት ነው። ዝግጁ ነን። አሁን ወደ ምድጃችን እንሄዳለን። መጥበሻ አዘጋጅቻለሁ። ለመጥበሻ በጣም አስፈላጊ ነው። የመጥበሻ መመቸት አንድ ስራ ለመስራት ማለት ነው። ስለዚህ ይሄ ሰፋ ያለ ነገር ጥሩ ነው። እንደዛ እናደርጋለን። እሳት ለኩስና ዘይት እጨምራለሁ ማለት ነው። ዘይት ከመጨመሪያ በፊት ልገልጸው የምፈልገው ምንም አይነት ውሃ መኖር የለበትም እዚህ አካባቢ። አንደኛ መጥበሻ ውሃ ከሆነ የግድ መድረቅ አለበት። እዚህ ጋር ለማማሰያ ይሆኑኛል ብዬ ያስቀመጥኳቸው አሉ። እነሱም መድረቅ አለባቸው። እጄም ደረቅ መሆን አለበት። ለምን? ዘይቱ እንዳያቃጥለኝ ማለት ነው። እና ዘይቱን እጨምራለሁ አሁን። ዘይቱ የሚጠበሰውን ነገር ቢሸፍን ጥሩ ነው የሚሆነው። ሌላው በዚህ አጋጣሚ የተለያዩ ለመጥበሻ የሚሆኑ እቃዎች አሉ። እሱን መግዛትና ማዘጋጀት ይቻላል። እኔ ልክ እንደ ሀገሬ እንደ ኢትዮጵያ እዚህም ቢሆን እንሰራበታለን። እንደዛ ስለምሰራ ነው። እና አሁን ዘይቱ እስከሚፈላ ድረስ እጠብቃለሁ። ከዛ በኋላ ፎሶሊያውን እጨምራለሁ ማለት ነው። እንገናኛለን። ይፍላ ዘይቱ። አሁን ዘይቱ ፈልቷል። ከፈለግነው እንጀምራለን። ምንም ችግር የለም። ወይ ፎሶሊያን ወይ ካሮቱን ማለት ነው። አሁን እኔ ፎሶሊያን እጠብሳለሁ መጀመሪያ እና እጨምራለሁ። ይሄንን በጣም ጥንቃቄ ይፈልጋል እጄ ላይ እንዳይረጭ። አሁን አይታችኋል ዘይቱ ምን ያህል ኃይለኛ እንደሚሆን ማለት ነው። ለምንድን ነው የሆነው? ፎሶሊያውን አጥቤ እኔ በፎጣ ወይም በተፈታውሉ ጨምቄዋለሁ። ልክ ካሮቱን እንደሰራሁት አይነት ማለት ነው። የውስጡ እርጥበት ግን ስላለ ነው እንደዚህ አይነት ድምፅ የሚሰጠው እና የበለጠ ከዚህ የበለጠ እንዳይጮህና እንዳያስቸግር እሳቱን ትንሽ ቀነስ እናደርጋለን። እሳቱን እንቀንሳለን። እያየን እናስተካክላለን። ምግብ ስንሰራ ምን ጊዜም ቢሆን እሳት ነው ጨዋታችን። ስለዚህ ይሄንን ፎሶሊያውን እጠብስና ለእናንተ ማሳየት በሚገባው ጊዜ እንገናኛለን። ተመልካቾቼ 7 ደቂቃ ፈጅቷል። እሳቱን እቀንሳለሁ እስከማዋጣ እንዳያርብኝ ማለት ነው። በቅቶታል። ተጠንቅቄ ዘይቱ ወደ እሳት እንዳይሄድብኝ ነው የማወጣው። ዝም ብዬ እንዳልገለብጠው መጥበሻው ላይ ዘይቱ ስለሚሄድ አይመቸኝም ለማከታተል ማለት ነው። ለዚህ ነው። እሺ አሁን አውጥቼ ጨርሻለሁ። ተጠንቅቄ ዘይቱ ወደ ነበልባሉ እንዳይመጣ እሳቱንም ቀንሻለሁ። ጠብም እንዳይልብኝ ተጠንቅቄ አውጥቼ አስቀምጫለሁ ማለት ነው። እና ብዙ ስላልሆነ የምሰራው እኔ አንድ መጥበሻ ነው የምጠብሰው ለቪዲዮ ስለሆነ። ለድግስ ለተለያየ ነገር ለብዙ ሰው ከሆነ ያው እየጨመሩ መጥበስ ነው ማለት ነው። ማብዛት ነው ማለት ነው እየጠበሱ እና አሁን እሳቱን እጨምራለሁ። ከፍተኛ ላይ ይሁን ቶሎ እንዲደርስልኝ እና የሚቀረውን ወይም የሚከተለውን እጨምራለሁ። ምንድነው? ካሮት ነው።
ካሮቱን ቅድም አይታችኋል ፎሶሊያው እንዴት እንደ ተንጨረጨረ ማለት ነው ዘይቱ ላይ። ያው ታውቁታላችሁ የዘይት ጸባይ አስቸጋሪ ነው እና እንደዛም እንዳይሆን ነው እንደዚህ አጥቤ ምን ብዬ ይሄ በፎጣው ውሃው እንዲመጥ ነው እንደዚህ ያደረኩት። እና እናንተም ብዙ በምትሰሩበት ጊዜ በትሪም ሆነ በሰፊ ነገር እንደዛ እየተዘረጋ ነው ከታጥቦ ምን ብሎ ተዘጋጅቶ መጠጥ እንዲል ውሃው ከላዩ ላይ እንዲወገድ መደረግ አለበት፣ መቃጠል እንዳይኖር ማለት ነው። ስለዚህ አሁን ይሄንን እጨምራለሁ። እጄን ማራቅ አለብኝ ከዘይቱ። አሁን ይሄንን ጠብሼ እንገናኛለን። እዚህ ተመልካቾቼ አሁን 6 ደቂቃ ፈጅቶብኛል። እሳት አልቀነስኩም፣ ከፍተኛ ላይ ነው ከዛኛው ስለሚለይ ማለት ነው ውፍረቱ። ስለዚህ አሁን ይበቃዋል እና አወጣዋለሁ። ሳወጣው እንዲመቸኝ እሳቱን ማጥፋት አለበት ጨርሼ ማለት ነው። እዚህ እዛ ላይ አወጣለሁ። በጣም ጥንቃቄ ጨርሻለሁ። በመቀጠል ሽንኩርቱን እጨምራለሁ። እዚህ ላይ ሽንኩርቱን ከመጨመሪያ በፊት ልናገር የምፈልገው ምንድነው ይሄኛው በቲማቲም ተቆላልቶ የማይሰራበት ነገር የለም። በቲማቲም መቁላላት ይቻላል። ቲማቲሙን ጎመድ ጎመድ አድርጎ ማለት ነው። ውሃ ስላለው የግድ ግን ቲማቲሙ ደግሞ መብሰል አለበት፣ በጣም መጠበስ አለበት ማለት ነው ከተፈለገ። ግን ሽንኩርትም ከተፈለገ ነው፣ ምክንያቱም ለጣም ቆንጆ ስለሆነ እንጂ ሁለቱ እንደዚህ ተጠብሶ ጨው ተጨምሮ ለምግብነት መቅረብ ይችላል። እኔ ግን ይሄንን ሽንኩርቱን ጠበስ አረግና አብሬ ለጣም እናደርጋለን ማለት ነው፣ አደርገዋለሁ ማለት ነው። ይሄን ከመስራቴ በፊት ምንድነው ላሳስብ የምፈልገው በዚህ በፎሶሊያና በካሮት አጠባበስ ላይ ብዙ አልደግፈውም እንደ ኢትዮጵያ አሰራር። ለምን በጣም እናበስለዋለን እኛ በጣም ነው የምናበስለውና ጥቅሙ ሊሄድብን ይችላል። እንደገና ከለሩም ለመልክ ትንሽ ይቀንሳል ማለት ነው። እና በዚህ ምክንያት እንደ ድሮአችን እንደዚህ እኔ እንደጠበስኩት ከዚህም ደግሞ አስፈልጦ መጥበስም አለ። እንደዛ ባይሆን መልካም ነው፣ እንዳስተያየት ነው የምሰጠው። እና አሁን ይሄንን እንሰራለን ማለት ነው። ስለዚህ እሳቱን ስላጠፋሁት እሳት እጨምራለሁ። እጨምራለሁ ሽንኩርቱን ነጭ ሽንኩርትን መጨመር ይቻላል። ቲማቲሙ ምናምን ቀርቶ ነጭ ሽንኩርትና ይሄን ቀይ ሽንኩርት ጠበስ ጠበስ አድርጎ አብሮ መቀላቀል ይቻላል። ተመልካቾቼ ሽንኩርቱ ይበቃዋል፣ በጣም መብሰል ስለሌለበት ማለት ነው። እና ይሄንን እዚህ ጨምራለሁ። እንደገና ቃሪያውን እጨምራለሁ። እሳቱን ጨርሼ ያጠፋለሁ። ጨው እጨምራለሁ ማለት ነው።
በቃ እንደዚህ ነው ጨርሰናል። አሁን ዘይቱንና የተጠበሰውን መለየት መቻል አለብን ማለት ነው። እና እዚህ ውስጥ ነው እንዲመቸኝ የማደርገው። ሽንኩርቱ በጣም እንዳይበስል፣ ምክንያቱም ይሳሳባል በጣም። ካልሆነም ስትከትፉ ቁመቱን መቀነስ ነው የማትወዱት ከሆነ። ዘይቱን ማስወገድ መቻል አለበት። ይንጠፋጠፍ፣ እንገናኛለን። እሺ አሁን መጥበሻውን እንደገና ጠጃዋለሁ። እከፍትና እለኩሳለሁ ማለት ነው። ከዚህ በኋላ መጥበሻው ላይ አደርጋለሁ። የግድ አይደለም መጥበሻ ላይ፣ የምትፈልጉት እቃ ላይ ማስቀመጥ ይቻላል። እንደዚህ ነው ማለት ነው። እሳቱን አጠፋዋለሁ። ይበቃዋል። የዛሬ የፎሶሊያና የካሮት ጥብስ አሰራር እዚህ ላይ ጨርሻለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ ተመልካቾቼ። ሰላም ያገናኘን። ደህና ቆዩኝ።